ታሪክ ተናጋሪው ዘመን ተሻጋሪው ጉራንቴ ሚካኤል ከጎንደር ንግስና 300 ዓመትን ይቀድማል። ታሪክን አዱ ብሎ አሁን ላይ 686 ዓመታትን አስቆጥሯል። ጉራንቴ ሚካኤል ከ44ቱ ጎርጎራንቱ የሆነው በምዕራብ ደንቢያ ወረዳ ጉራንዴ ቀበሌ የሚገኘው ጉራንቴ ሚካኤል በ1326 ዓመተ ምህረት በአጤ አምደ ጽዮን ዘመነ መንግስት እንደተመሰረተ ይነገርለታል። በአጤ ፋሲል ዘመነ መንግስት በዘመኑ የነበረውን የጎንደር የህንፃ ጥበብ መሰረት ያደረገ እድሳትም ተደርጎለት ነበር። እድሳቱ ልክ እንደ ሌሎች የጎንደር አብያተ ክርስቲያናት እና ቤተ መንግስቶች በኖራና በእንቁላል የተሰራ ነበር። በግራኝ አመድ ዘመቻ ወቅትም እንደ አብዛኞቹ የሀገራችን አብያተ ክርስቲያኖች የመቃጠል አደጋ ደርሶበት ነበር። በቃጠሉ ምክንያት ብዙ ንዋየ ቅድሳት ከመውደማቸውም በላይ የቤተ ክርስቲያኑን የመጀመሪያ አሰራር ጥበብ በመጠኑም ቢሆን አሳጥቶታል። በዚህ ምክንያት ቤተ መቅደሱ በአዲስ መልክ እስከ 1963 ዓመተ ምህረት ድረስ በጭቃ ከተሰራ በኋላ ክዳኑን በሳር በማልበስ አገልግሎት ሲሰጥ ቆየ። በ1963 ዓመተ ምህረት በአዲስ መልክ የመጀመሪያውን የአሰራር ጥበብ መሰረት በማድረግ የቆርቆሮ ክዳን እንዲለብስ ተደርጓል። ከ2005 ዓመተ ምህረት ጀምሮ እስካሁን ድረስ ደግሞ ሌላ ጥገና እየተደረገለት ይገኛል። አሁን ላይ በቤተ ክርስቲያን ውስጥ በርካታ የብራና መጽሐፍቶችና ሌሎች ተንቀሳቃሽ ቅርሶች ይገኛሉ። ከዚህ በተጨማሪ የቤተ ክርስቲያኑ የውስጥ የአሰራር ጥበቡና በዙሪያው የሚገኙ እድሜ ጠገብ ሸበት ጣልጣል ያደረግባቸው ዛፎች ዛሬም ታሪክን አፍ አውጥተው ይናገራሉ፣ መንፈስንም ያድሳሉ። ጉራንዴ ሚካኤል ጎርጎራ ጉራንዴ ቀበሌ